ሰላም ወደ አዲስ ፋክት ቤተሰቦች የሰዓቱን አሁን መረጃ ዜናዎች ይዘን መተናል። በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም ጀምራለን። አብራችሁ አልጨበጥ ያለችው ሱዳን በአንድ ባለስልጣኗ በኩል ለኢትዮጵያ ያደላ በአንዱ ደግሞ ለግብጽ በሌላው ለራሷ በማለት ያወዛገበች ቀጥላለች። ዛሬ ደግሞ አንድ ከፍተኛ ባለስልጣኗ የግድቡን ጉዳይ ልንወስደው ነው ብለዋል። ወዴት ነው የሚወስዱት የሚለውን እንዲሁም ከግብጹ ፕሬዝዳንት ጋር አንድ ምላስ ያደረጋቸውን ጉዳይ በዝርዝር የምንነግራችሁ ይሆናል። ከሰሞኑ ከፍተኛ መነጋገሪያ የነበረው በትግራይ ክልል የመከላከያ ሰራዊት አባላት ንጹሃንን ሲገድሉ ያሳያል ስለተባለው ተንቀሳቃሽ ምስል መከላከያ ሚስጥሩ ወዲህ ነው ብለዋል። መከላከያ ምን እንዳለ እነግራችኋለሁ። እርስ በርሳቸው በመወነጃጀል የቀጠሉትና ሰዎች የሞቱበት ያለው የአፋርና የሶማሌ ክልል ግጭትን ተከትሎም ያገኘነውን መረጃ እናቀብላችኋለን። ኦሮሚያ ክልል ወለጋ አካባቢ የሚፈልሱ ሰዎች ማረፊያቸውና ያሉበት ሁኔታም በተመለከተም የተሰማው ዜና ትኩረት የሚያሻው ነው። በዚህም ላይ የምንላችኋለን። አቶ ደመቀ መኮንን ከአሜሪካው ፕሬዝዳንት የብሔራዊ ደህንነት አማካሪ ጋር መነጋገራቸውን ተከትሎ የወጡ መረጃዎችን ወደ እናንተ የምናደርስ ይሆናል። በደቡብ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች ምርጫ ቦርድ ላይ ያቀረቡት ቅሬታ ቦርዱ አዎ ልክ ነው ሲል አምኗል። ቦርዱ ምን ስህተት ፈጥሮ ይሆን እንመለስበታለን። የኤርትራ ስደተኞችን በተመለከተ አዲስ ነገር አዲሱን ነገር የምንነግራችሁ ይሆናል። በአዲስ አበባ የተወሳሰበ የተደራጀ ወንጀል ሲፈጽሙ የነበሩ ሰዎችን በተመለከተ የአዲስ አበባ ፖሊስ ትልቅ ኦፕሬሽን ሰርቻለሁ ውጤታማ ሆኖልኛል ብሏል። ምን ውጤት አገኘ የሚለውንና ከንቲባዋ በጉዳዩ ላይ ያሉትን እነግራችኋለን። ውድ ታዳሚያን ከላይ ሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ስለምትቆዩ እናመሰግናለን። ከባድ የዘረፋ ወንጀል ሲፈጽሙ የነበሩ 34 ተጠርጣሪዎችን በቁጥጥር ስር መዋሉን ፖሊስ አስታወቀ። በአዲስ አበባ ከተማ በጥናት ላይ ተመርኩዞ ባደረገው ቁጥጥር ተደራጅተው ከባድ የዘረፋ ወንጀል ሲፈጽሙ የነበሩ 34 ተጠርጣሪዎችና 12 ተሽከርካሪዎችን በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ኮሚሽን አስታወቀ። የአዲስ አበባ ፖሊስ ኮሚሽን ወንጀልና ትራፊክ አደጋ ምርመራ ምክትል ኮሚሽነር ሐሰን ነጋሽ በሰጡት ጋዜጣዊ መግለጫ በተለያዩ ክፍለ ከተሞች የተንቀሳቀሱ ከባድ የዘረፋ ወንጀል ሲፈጽሙ እንደነበር ኃላፊው ገልጸዋል። የተጠርጣሪዎቹ የወንጀል አፈጻጸም አደገኛ መሆኑን የገለጹት ኃላፊው አሰተኛ የቀበሌ መታወቂያ የሚያዘጋጁ የጥበቃ ሰራተኞች መስለው ለሚቀጥሩ ወንጀል ፈጻሚዎች አስተኛ ተያዥ የሚያፈላልጉና በሚዘረፈው ተቋም ላይ የጥበቃ ሰራተኞች ሆነው እንዲቀጠሩ አድርገው ሌሎች የጥበቃ ሰራተኞችን በተለያዩ አደገኛ መድኃኒቶች በማደንዘዝ ለዘረፋ ምቹ ሁኔታን በሚፈጥሩ ግለሰቦች የተደራጀ ቡድን እንደነበረም አብራርተዋል። በተጨማሪ የተዘረፈውን ንብረት ጭኖ የሚወስድ ደልድሎ የሚያሻሽጥ ለተሰረቁ ተሽከርካሪዎች የሻኒሲ ቁጥራቸውን የሚቀይርና ንብረቶቹን የሚገዛ ቡድን ያለበት አደገኛ ስብስብ እንደነበር ምክትል ኮሚሽነሩ ገልጸዋል። የካቲት 25 ቀን 2013 ዓ.ም ተምረት በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 12 የአንድ ግለሰብ ህይወት በተጠርጣሪዎቹ ማለፉንም ምክትል ኮሚሽነር ሐሰን ገልጸዋል። ተጠርጣሪዎቹ የምርመራ መዝገባቸው ተጠናቆ ለሚመለከተው የፍትህ አካል የሚላክ መሆኑን አብራርተው ፖሊስ ባደረገው ክትትል 12 ተሽከርካሪዎችን የሻንሲ ቁጥር የሚቀየርበት ማሽንና ሌሎች በርካታ ቁሳቁሶች በቁጥጥር ስር ውለዋል ብለዋል። ፖሊስ ወንጀል ፈጻሚዎችን ለመቆጣጠር ባደረገው ብርቱ ክትትል የምርመራና የክትትል አባላት የሚያስመሰግን ተግባር መፈጸማቸውን ገልጸው ለውጤቱ ስኬታማነት ህብረተሰቡ ላደረገው ተባባሪነት ምክትል ኮሚሽነር ሐሰን ነጋሽ ምስጋና ማቅረባቸውን የአዲስ አበባ ፖሊስ ኮሚሽን ገልጿል። ይህ በእንዲህ እንዳለ ምክትል ከንቲባ ወይዘሮ አዳነች አቤቤ ህብረተሰቡ ከፖሊስ ጎን በመሆን በየአካባቢ የሚፈጸሙ ወንጀሎችን በመጠቆም እያደረገ ለሚገኘው ድጋፍ ምስጋና አቅርበዋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ የአዲስ አበባ ፖሊስ ኮሚሽን ከባድ የወንጀል ዘረፋ ሲያካሄዱ የነበሩ ተጠርጣሪዎችን በጥናት ላይ በመመርኮዝ በቁጥጥር ስር መዋሉ የሚደነቅ መሆኑን ገልጸዋል። በቀጣይም ህብረተሰቡ በየአካባቢ የሚፈጸሙ ወንጀሎችን በመጠቆም ኃላፊነቱን እንዲወጣ ምክትል ከንቲባዋ ጥሪ አስተላልፈዋል። የኤሌክትሪክ አገልግሎት ተቋርጦባቸው የነበሩት የሰሜን ኢትዮጵያ ከተሞች ዛሬ ከምሳ ሰዓት መልስ ጀምሮ መብራት ማግኘታቸውን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። የተቋሙ የኮሚኒኬሽን ዳይሬክተር አቶ ሞገስ መኮንን ለአላይን አማርኛ እንዳስታወቁት ከሐሙስ ዕለት ጀምሮ መብራት ተቋርጦባቸው የነበሩት መቀሌ፣ አዲግራት፣ አድዋ፣ አክሱምና ውቅሮ ዛሬ መብራት አግኝተዋል። ካላማጣ፣ መሆኒ፣ መቀሌ ከተዘረጋ የኤሌክትሪክ መስመር አገልግሎት ያገኙ የነበሩት ከተሞቹ የኢትዮጵያ ኤሌክትሪክ ኃይል እስካሁን ባላወቀው ምክንያት መብራት ተቋርጦባቸው ነበር። በዚህ ምክንያት ህዝቡ
ለከፋ ጉዳት እንዳይዳረግ አካባቢዎቹ በአማራጭ መስመር የኤሌክትሪክ አገልግሎት እንዲያገኙ መደረጉን የኮሙኒኬሽን ዳይሬክተሩ ለአላይና አማርኛ ገልጸዋል። አቶ ሞገስ ከተሞቹ የመብራት አገልግሎት ያገኙት ከተከዘ የልማ መንጫ ወደ መቀሌ መብራት ያደርስ የነበረው መስመር የጥገና ስራ በመጠናቀቁ መሆኑን አስተውቀዋል። ከዛሬ ጀምሮ መቀሌ፣ አዲግራት፣ አድዋ፣ አክሱምና ውቅሮ ከተሞች የኤሌክትሪክ አገልግሎት ያገኙ ሲሆን መቀሌ ከተማ የሚገኘው የመሶቦ ሲሚንቶ ፋብሪካ ግን መብራት እንዳላገኘ አቶ ሞገስ ተናግረዋል። መሶቦ ሲሚንቶ ፋብሪካ መብራት ያላገኘው ከፍተኛ መካከለኛና አነስተኛ ኃይል የሚጠቀሙትን በአንድ ጊዜ ማግኘት ስለሚያስቸግር ነው እንደ አቶ ሞገስ ገለጸ። ዳይሬክተሩ ያላማጣ መሆኑን የመቀሌ መስመር የብልሽት ምክንያት መለየት እስኪቻል ድረስ ከተከዜ መቀሌ ባለው የኤሌክትሪክ መስመር መብራት በአንድ ወይም በሁለት ቀናት ውስጥ እንደሚያገኙ ትላንት ገልጸው ነበር። በዚህ መሰረትም በከተሞቹ ዛሬ ከ7 ሰዓት ከ18 ደቂቃ ጀምሮ የኤሌክትሪክ አገልግሎት መኖሩን አላይን አማርኛ አረጋግጫለሁ ሲል ዘግቧል። ከኦሮሚያ ክልል ወለጋ አካባቢ የሚፈልሱ ከ1000 በላይ ሰዎች ወደ ደቡብ ወሎ ዞን መግባታቸው ተነገረ። ከ2011 ዓ.ም ጀምሮ ወደ ዞኑ እየተሰደዱ ያሉ ሰዎች ከ11000 በላይ ሆነዋል ነው የተባለው። ተፈናቃዮቹ ከቤንሻንጉል ጉሙዝና ከኦሮሚያ ክልል አካባቢዎች ጥቃትን ሸሽተው ወደ አማራ ክልል ደቡብ ወሎ ዞን መግባታቸውን የዞኑ ምክትል አስተዳዳሪ አቶ ሰይፉ ሰይድ ለአሃዱ ገልጸዋል። ከተፈናቃዮቹ መካከል አብዛኞቹ ህጻናትና ሴቶች መሆናቸውንም ኃላፊው ገልጸዋል። በዞኑም ለተፈናቃዮቹ አስፈላጊው አቅርቦት የተደረገ ቢሆንም ሁለት ካምፖች ከ1000 በላይ ተፈናቃዮች መኖራቸውና አስፈላጊውን ድጋፍ ተደራሽ ለማድረግ የክልሉንና የፌዴራል መንግስትን መጠየቃቸውን ተናግረዋል። ከመጠለያ ጣቢያ ውጪ ያሉ ተፈናቃዮች በተለያዩ ወረዳዎች የሚያቋቸው ነዋሪዎች ዘንድ ተጠልለዋል ነው ያሉት። በአሁኑ ሰዓት ብርድ ልብስ፣ የህፃናት አልሚ ምግብ፣ ለነብሰ ጡሮችም የህክምና አገልግሎት እጥረት መኖሩንም ተናግረዋል። የአፋር ክልል መንግስት ንጹሃንን እየገደለና እያፈናቀለ ነው ሲል የሶማሌ ክልል ያወጣው መግለጫ ጥፋተኝነትን ለመሸሸግ የተደረገ ሴራ በመሆኑ ተቀባይነት የለውም ሲል የአፋር ብሔራዊ ክልላዊ መንግስት አስታወቀ። የአፋር ክልል መንግስት እያደረገ ያለው የጦር ነጋሪት ጉሰማ የክልሉ መንግስት አሰላለፍ ከየትኛውም ወገን እንደሆነ እንድንጠራጠርና እንድንጠይቅ የሚያስገድድ ነው ሲሉ የሶማሌ ክልል መግለጫ ማውጣቱ ይታወሳል። በሁለቱ ክልሎች ያለውን ነባራዊ ሁኔታ ለማጣራት የተሞከረ ሲሆን የሶማሌ ብሔራዊ ክልላዊ መንግስት ጎራባች ክልሎችና የግጭት አፈታት ቢሮ ኃላፊ ኮማንደር አሊ ሰመሬ ከባለፈው አርብ ጀምሮ በዜጎች ላይ ግድያና ማፈናቀል የተፈጸመ ሲሆን ከ35 በላይ የሚሆኑ ሰዎች ህይወታቸውን አጥተዋል፣ ከ50 በላይ የሚሆኑት ደግሞ ሲቆስሉ በርካቶች ተፈናቅለዋል ብለዋል። የአፋር ብሔራዊ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ አህመድ ከሎይታ የሶማሌ ክልል በ2011 ዓ.ም አካባቢዎቹን በኃይል ለመያዝ አስፈላጊውን ጥረት አድርገዋል ሲል መግለጫ ማውጣቱን አስታውሰው በሶማሌ ልዩ ኃይል የአፋር ህዝብ እየሞተና እየተፈናቀለ ነው ብለዋል። ጥፋተኝነትን ለመሸሽ መግለጫ ማውጣት ከተጠያቂነት አያስመልጥም በማለት ሂደቱ ተገቢነት እንደሌለውም አቶ አህመድ ገልጸዋል። የአፋር ብሔራዊ ክልላዊ መንግስት ግጭቱን በሰላማዊ መንገድ ለመፍታት ጽኑ ፍላጎት አለኝ ሲል ለአሃዱ የገለጸ ሲሆን በተመሳሳይ የሶማሌ ክልል መንግስት ችግሩን ፈቶ የዜጎችን ሰላም ለማስጠበቅ እንደሚፈልግ ገልጿል። በደቡብ ክልል የሚንቀሳቀሱ የፖለቲካ ድርጅቶች በክልሉ በበርካታ አካባቢዎች እስካሁን የመራጮች ምዝገባ አለመጀመሩ በምርጫው ሂደት ላይ አሉታዊ ተጽዕኖ ሊያሳድር ይችላል የሚል ስጋት አሳድሮብናል አሉ። የኢትዮጵያ ብሔራዊ ምርጫ ቦርድ ባለስልጣናትም ምዝገባው መዘግየቱን አምነዋል። ይሁንና የዘገየው የምርጫ ቁሳቁስ በጊዜ በየምርጫ ክልሎቹ ባለመድረሱ ነው ያሉት። ምዝገባው በቅርቡ በሁሉም ክልል እንደሚደረግ አስታውቀዋል። በደቡብ ክልል ከሚንቀሳቀሱ 20 የፖለቲካ ፓርቲዎች 13ቱ ዛሬ ሐዋሳ ውስጥ ባደረጉት ስብሰባ በምርጫ ስነ ምግባር አዋጅ ላይ ተወያይተዋል። ዘገባው የዶቼ ቬለ ነው። አቶ ደመቀ መኮንን ከጆ ባይደን የብሔራዊ ደህንነት አማካሪ ጋር ተወያይተዋል ተባለ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከአሜሪካው ፕሬዚዳንት ጆ ባይደን የብሔራዊ የደህንነት አማካሪ ከሆኑት ጃክ ሱሊቫን ጋር ተወያይተዋል። በስልክ ባደረጉት በዚህ ውይይት ላይ አቶ ደመቀ መኮንን በትግራይ ክልል እየተሻሻለ ስላለው ሁኔታ ለጃክ አብራርተውላቸዋል። ከዚህ በተጨማሪም በአፍሪካ ህብረት አደራዳሪነት ሰሞኑን በተካሄደው በታላቁ የህዳሴ ግድብ ዙሪያም መወያየታቸው ታውቋል። የኢትዮ ሱዳን ድንበር ጉዳይን በተመለከተ በሰላማዊ መንገድ መፍትሄ ያገኛል ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ መናገራቸውን ከውጭ ጉዳይ ሚኒስትር የተገኘ መረጃ ያመለክታል።
የኤርትራ ስደተኞችን አገልግሎት ወደሚሰጡ የመጠለያ ጣቢያዎች ለመመለስ የተሰራ መሆኑን የስደትና ከስደት ተመላሾች ጉዳይ ኤጀንሲ አስታወቀ። የኤጀንሲው ዋና ዳይሬክተር አቶ ተስፋውን ጎበዛይ ከህግ ማስከበር ዘመቻው በፊት በትግራይ ክልል በሽመልባይ ስደተኛ መጠለያ 8400፣ በህጻጽ 11800፣ በማይአይኒና በአዲ ሃሩሽ የስደተኛ መጠለያዎች በድምሩ 29000 የኤርትራ ስደተኞች ይኖሩ እንደነበር ገልጸዋል። የህግ ማስከበር ዘመቻው በጀመረበት ወቅት በኤርትራ ስደተኛ መጠለያዎች ይሰጥ የነበረው አገልግሎት መቋረጡን አስተውሰው የጸጥታ ስጋት በነበራቸው ሽመልባና ህጻጽ ካምፖች የነበሩ የኤርትራ ስደተኞች ከመጠለያዎቹ በመውጣት ወደ ተለያዩ አካባቢዎች መሄዳቸውን ጠቅሰዋል። የህጻጽ የስደተኞች መጠለያ በበረሃ የሚገኝና ለኑሮ አመቺ ያለመሆኑን አመልክተው የስደተኞች መጠለያዎቹ መስፈርቱን ስላላሟሉ በመንግስት ውሳኔ መዘጋታቸውንና የኤርትራ ስደተኞች በአዲ ሃሩሽና ማይ አይኒ መጠለያዎች አገልግሎት እንዲያገኙ እየተደረገ እንደሆነ ገልጸዋል። በዚህም እስከ መጋቢት 27 ቀን 2013 ዓ.ም ድረስ ከህጻጽና ሽመልባ መጠለያዎች የወጡ 7016 ስደተኞች ወደ አዲ ሃሩሽና ማይ አይኒ እንዲመጡ መደረጉን አቶ ተስፋውም ገልጸዋል። ከተዘጉት መጠለያዎች ሌሎች ኤርትራውያን ወደ ትግራይ ክልል የተለያዩ ከተሞች፣ አማራና አፋር ክልሎች እንዲሁም አዲስ አበባ ሂደዋል ነው ያሉት። ኤጀንሲው ባደረገው ማጣራት የኤርትራ ስደተኞች መሆናቸው የተረጋገጠ ዜጎች በያሉበት ሆነው አስፈላጊው ድጋፍ እየተደረገላቸው እንደሚገኝ ተናግረዋል። የኤርትራ ስደተኞች በአራት የስደተኛ መጠለያዎች ያገኙት የነበረውን አገልግሎት ወደ ሁለት ዝቅ በማለቱ በሁለት መጠለያዎች የሚሰጠውን አገልግሎት አቅም ለመጨመር የሚያስችሉ አማራጭ የመፍትሄ ስራዎች እየተሰሩ መሆኑንም ተናግረዋል። ከዚህ በተጓዳኝም ከሽመልባና ህጻጽ የወጡ ስደተኞች አገልግሎት በሚሰጡ መጠለያ ጣቢያዎች የመመለስ ስራው እንደሚቀጥል መናገራቸውን ኢዜአ ዘግቧል። በኢትዮጵያ ከ27 ሀገራት የመጡ ከ970,000 በላይ ስደተኞች የሚገኙ ሲሆን የደቡብ ሱዳን፣ የሶማሊያ፣ የኤርትራና የሱዳን ስደተኞች አብዛኛውን ድርሻ ይይዛሉ። የግድቡ ጉዳይ በጸጥታው ምክር ቤት እንዲታይ ማድረግን ጨምሮ ሁሉም አማራጮች ክፍት ናቸው ሲሉ ፕሮፌሰር ያሲር አባስ ተናገሩ። የሱዳን የመስኖና የውሃ ሀብት ሚኒስትር ፕሮፌሰር ያሲር አባስ የታላቁ የኢትዮጵያ ህዳሴ ግድብ ጉዳይን በድጋሚ ወደ ጸጥታው ምክር ቤት መውሰድ፣ በዚያ እንዲታይ ማድረግን ጨምሮ ሁሉም አማራጮች ክፍት ናቸው ሲሉ መናገራቸው ተዘግቧል። ሁሉም አማራጮች ክፍት ናቸው ሲሉ የገለጹበትን መንገድ በዝርዝር ከማስረዳት የተቆጠቡት ሚኒስትሩ የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት ያለምንም ስምምነት መካሄዱ 20 ሚሊዮን ሱዳናውያንን ይጎዳል ሲሉም ተደምጠዋል። እንደ ፕሮፌሰር ያሲር አባስ ሁሉ የግብፁ ፕሬዚዳንት አብዱልፈታህ አልሲሲም ሁሉም አማራጮች ክፍት ናቸው ቢሉም ኢትዮጵያ ግን የተፋሰሱን ሀገራት የሚጎዳ አንዳች ነገር እንደማታደርግ ከገለጸች በኋላ ሁለተኛውን ዙር የውሃ ሙሌት ግን ከሀገራቱ ጋር ስምምነት ላይ ቢደረስም ባይደረስም በመጪው ክረምት መሞላቱ አይቀሬ መሆኑን በይፋ ተናግራ ውሃው የሚያርፍበት ስፍራ ላይ የሚገኘውን ደን እየመነጠረች ትገኛለች። ዘገባው የአዲስ ዘቤ ነው። በትግራይ ክልል የኢትዮጵያ መከላከያ ሰራዊት ንጹሃንን ገድሏል እየተባለ የተናፈሰው መረጃ የሐሰት መሆኑን የመከላከያ ሚኒስቴር ገለጸ። የሚኒስቴር መስሪያ ቤቱ የመከላከያ ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ ለአሃዱ እንደገለጹት የመከላከያ ሰራዊት በትግራይ ክልል ንጹሃን ዜጎችን ገድሏል እየተባለ የተናፈሰው ወሬ ከእውነት የራቀ ነው ብለዋል። የመከላከያ ሰራዊት ባካሄደው የህግ ማስከበር ዘመቻ የህወሓትን ቡድን ለአንዴና ለመጨረሻ ጊዜ መደምሰሱን የገለጹት ዋና ዳይሬክተሩ አሁንም አንዳንድ የህወሓት አባላት የሽፍታነት ባህሪ በመላበስ በጫካ ውስጥ እንደሚንቀሳቀሱ ተናግረዋል። የአገር መከላከያ ሰራዊት በከፍተኛ ስነ ምግባር የተገነባ ህዝባዊ መሰረት ያለው የህዝብ ልጅ በመሆኑ እንደዚህ አይነት ድርጊት እንደማይፈጽምም ሜጀር ጀነራሉ ገልጸዋል።